ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 8 ቀን 981 ዓመተ ምህረት በተከናወነው የመፈንቅለ መንግስት ሙከራ ተከሳሾች የነበሩት ለፍርድ ሲቀርቡ የክስ ክርክርም አቅርበው ነበር። ለተከሳሾቹ ለአንደኛው ተከሳሽ ጠበቃ የነበሩት ጠበቃ ተስፋዬ ዘለለው ናቸው። ጠበቃ ተስፋዬ ዘለለው በእኛ የአገር መከታና ጋሻ የነበሩ የጦር መሐንዲሶች ላይ በቁራጭ ወረቀት ፍርድ ተሰጠ ተባለ ሲባል መደንገጣቸውን ይገልጻሉ። ለመሆኑ የክሱ ሂደት እንዴት ነበር? የተከላካይ ጠበቆች ክርክር፣ የመረጃ አቀራረብና የቅጣት ማቅለያ ሐሳብ እንዴትና ምን ነበር? የክሱ ፍጻሜ ምን ሆነ? ይህንን በተመለከተ በ1985 ዓ ም ጠበቃ ተስፋዬ ዘለለው የደረገላቸውን ቃለ ምልልስ እንዲህ በክፍል አንድ ዝግጅታችን እናቀርበዋለን። አብራችሁ ቆዩ። ለጠበቃ ተስፋዬ ዘለለው የመጀመሪያ ጥያቄ ቀረበላቸው። ከግንቦት 8 ቀን 1981 በፈንቅለ መንግሥት ሙከራ ተከሳሾች መካከል ለየትኛው ተከሳሽ ነበር የቆሙት? ክሱስ መታየት የጀመረው እንዴት ነበር? ጠበቃ ተስፋዬ ዘለለው መለሱ፣ እኔ የተከራከርኩት ለብርጋዴር ጀነራል ነጋሽ ወልደየስ ነበር። የክሱን መጀመር ወይም መከፈት ያወቅኩትም ከኢሕድሪ ጠቅላይ ፍርድ ቤት ዳኛና የወንጀል ክፍል ሬጅስትራር በቁጥር 1 ሕዝባር 82 ታሳስ 10 ቀን 1982 በተጻፈ ደብዳቤ ለብርጋዴር ጀነራል ነጋሽ ወልደየስ ወልደ ማርያም በጥብቅና ቆሜ እንድከራከር ከፍርድ ቤቱ መታዘዙን የሚገልጽ ደብዳቤ ከደረሰኝ በኋላ ነው። ይህንንም ኃላፊነቴን ለመወጣት ከታሳስ 12 ቀን 1982 ጀምሮ ተከሳሽ ወደሚገኙበት ታላቁ ቤተ መንግሥት ልዩ ጥበቃ ብርጌድ መምሪያ እስር ቤት ድረስ በመሄድ ተከሳሹን አነጋግሬ በቀጠሮው ቀን ጠቅላይ ፍርድ ቤት ወታደራዊ አንደኛ ችሎት መልሴን አዘጋጅቼ ቀረብ። ይህ የሆነው ታሳስ 17 ቀን 1982 ዓ ም ነበር አሉ። ቀጣይ ጥያቄ ቀረበላቸው። በጠቅላይ ወታደራዊ ችሎቱ ተገኝተው ለክሱ መልስ ለመስጠት ምን ዝግጅት አድርገው ነበር? ጠበቃ ተስፋዬ ዘለለው መለሱ፣ እንደገለጽኩት ክሱን ለመከላከል የሚያስፈልገኝን ዝግጅት ለማድረግ ተከሳሽ ወደሚገኙበት ታላቁ ቤተ መንግሥት ሄድኩ። የእስር ቤቱ ተረኛ መኮንን ተከሳሹን ካሉበት እስር ቤት በአጃቢ ወታደር አማካይነት አስጠሩልኝ። ከተከሳሹ ጋር ትውውቅ አድርገን በተዘጋጀልን ቦታ ሆነን ሐሳብ ለሐሳብ ተለዋወጥን። እኔ በጥብቅና እንድረዳቸው ከፍርድ ቤቱ መታዘዜን ገለጥኩላቸው። በእርሶ በኩል በእኔ የሙያ እርዳታ እምነት አለዎት ብዬ በእኔ ላይ ያላቸውን እምነት እንዲያረጋግጡልኝ ጠየቅኳቸው። ተከሳሹ በሰጡኝ መልስ ለእኔ ጠበቃ እንዲሆኑ ለእርሶ ደብዳቤ ከመጻፉ በፊት የጠበቆች ዝርዝር ተሰጥቶኝ ነበር። ከጓደኞች ጋር ተነጋገርንበት። እርሶን በጓደኞች አማካይነት የመረጥኩት እኔ ራሴ ነኝ አሉኝ። ወዲያውም ወደ ጉዳዩ በመግባት ተከሳሹ በግል ያዘጋጁትን ማስታወሻና በ14ቱም ከፍተኛ ጀነራል መኮንኖች ላይ በ25 ገጽ አቃቤ ሕግ ያዘጋጀውን የክስ ማመልከቻ ሰጡኝና ለጊዜው ተለያየን አሉ። ሦስተኛው ጥያቄ ቀጠለ። የተከሳሾች ጠበቆች በጋራ ለመወያየትና የጋራ አቋም ለመውሰድ ዕድል ነበራችሁ? ጠበቃ ተስፋዬ ዘለለው መለሱ፣ ከ14ቱ ከፍተኛ ጀነራል መኮንኖች ውስጥ ብዙዎቹ በግል ገንዘብ ከፍለው ጠበቃ ቆመዋል። ለተወሰኑት በነፃ እንድንከራከር ከታዘዝነው ጋር ብዛታችን 8 ነበር። በቀጠሮ ቀን ወደ ችሎት ከመሄዳችን በፊት በጠበቃ አበበ ወርቁ ቢሮ ተገናኝተን ተወያይተን ነበር። በውይይቱም መጨረሻ አንድ አቋም ያዝን። ይኸውም የመጀመሪያ መቃወሚያችን ጠቅላይ ፍርድ ቤት ወታደራዊ አንደኛ ችሎት በአዋጅ ቁጥር 214 ሕዝባር 1974
በአንቀጽ 9 ህዝባር 1 እና 2 መሰረት የቀረበውን ክስ ለመዳኘት የማይችል መሆኑን ክሱን ለማየት የዳኝነት ስልጣን ያለው የኢሂድሪ ጠቅላይ ፍርድ ቤት ለማቋቋም በወጣው አዋጅ ቁጥር 9 ህዝባር 1980 ባንቀጽ 32 ህዝባር 1 መሰረት የከፍተኛው ፍርድ ቤት መሆኑን ይህ ቢታለፍና ክርክሩ በጠቅላይ ፍርድ ቤት ወታደራዊ ችሎት የሚቀጥል ቢሆን ግንቦት 8 ቀን 1981 ዓመተ ምህረት በተደረገው የመፈንቅለ መንግስት ሙከራ ወንጀል የኃይል ሥራ ወንጀል ባለመኖሩ አዋጅ ቁጥር 214 ህዝባር 1974 አንቀጽ 9 ንዑስ ቁጥር 2 መሰረት ክሱ መሰረዝ የሚገባ መሆኑን የሚገልጽና ሌላም የመሳሰሉትን መቃወም ያልተጋጅተን በቀጠሮ ቀን ተገናኝተናል አሉ። ቀጣይ ጥያቄ ቀረበላቸው። የመጀመሪያው ቀጠሮ መቼ ነበር? ያውሏቸውስ እንዴት ነበር ተባሉ። ጠበቃ ተስፋዬ ዘለለው መለሱ። እንደገለጽኩት ጠበቆች ለመጀመሪያ ጊዜ የተገኘንበት ቀጠሮ ታህሳስ 17 ቀን 1982 ዓ.ም ነበር። ከጧቱ በሁለት ሰዓት በችሎቱ አዳራሽ ተገኘን። በተዘጋጀልን ቦታ ተቀመጥን። የተከሳሾች ቤተሰቦችና ከመንግስት ባለስልጣኖች፣ የደህንነቱ ክፍል ኃላፊዎች፣ የአገር ውስጥና የውጭ ጋዜጠኞችም ነበሩ። የችሎቱ ጸሐፊዎች የመሃሉን መድረክ ይዘዋል። ስነ ስርዓት አስከባሪዎች ስጋውን እንደተነጠቀና በቡጢ ሊሰበር እንደተዘጋጀ አንበሳ ተኮሳትረውና የክንዳቸውን ሸሚዝ ጠቅለው እስረኞቹ ባሉበትና በእኛ ጠበቆች ኋላ ቆሙ። በሦስት ሰዓት ዳኞች ወደ ችሎት መግባት ጀመሩ። አስተናባሪው መኮንን በአዳራሹ ያለነውን ተነስተን እንድንቆም አዘዘ። ሁላችንም ብድግ አለን። በሌትናንት ጀኔራል ተስፋዬ ገብረ ኪዳን ሰብሳቢነት የሚመራው የዳኞች ቡድን የችሎት ቦታውን እንደያዘ በሰብሳቢው ዳኛው ተቀመጡ ተባልን። ተቀመጥን። የተከሳሾች ስም አንድ በአንድ ተጠራ። የአስራ አራቱም ተከሳሾች ጠበቆች ተሟልተን መገኘታችን ተረጋገጠ። ተከሳሾቹ እምነት ክህደት ይሰጣሉ ወይንስ ጠበቆቹ መቃወም ያላችሁ በማለት ሰብሳቢው ላቀረቡት ጥያቄ ጠበቆቹ መቃወሚያችንን በችሎት በንባብ ለማሰማት ተዘጋጅተን መገኘታችንን አስረዳን። መቃወሚያው እንዲሰማ ተፈቀደ። የተከሳሾች ጠበቆች መቃወሚያችንን በንባብ አሰማን። የመቃወሚያው አቀራረብ ዳኞችንና አቃቤ ሕጉን አስቆጥቷቸው ነበር። የጠበቆችን አቀራረብ እንደ ድራፍት ቆጥረውት ነበር ይመስለኛል። ከዚህ በኋላ አቃቤ ሕጉ በሰጡት መልስ ጠበቆቹ በአንድነት ተጠናክረው የቀረቡ መሆናቸው ተገቢውን የመልስ መልስ አዘጋጅቼ ለማቅረብ ሰፊ ቀጠሮ ያስፈልገኛል በማለታቸው ቀጠሮ ተሰጥቶን ተለያየን። ከሁለት ቀጠሮ በኋላ አቃቤ ሕጉ የመልስ መልስ አዘጋጅተው ለፍርድ ቤቱ አቀረቡ ይላሉ። ቀጣይ ጥያቄ ቀረበ። በቀጠሮ ቀን የአቃቤ ሕጉን የመልስ መልስ ካዩ በኋላ እርሶ ለቆሙላቸው ተከሳሽ ምን አይነት መከላከያ ቀረቡ ተባሉ። ጠበቃ ተስፋዬም እንዲህ አሉ። የካቲት 15 ቀን 1982 ዓ ም በተጻፈ የመከላከያ ምስክሮች ዝርዝር በኤርትራ ራስ ገዝ በጊዜው በሥራ ላይ ከነበሩት ሦስት ከፍተኛ ጄኔራሎችና አንድ መቶ አለቃ በአዲስ አበባ በልዩ ጥበቃ ብርጌድ ቁጥጥር ስር ካሉት ሦስት የኮሎኔልነት ማዕረግ ያላቸውንና አንድ ሻለቃና ሻምበል በመከላከያነት ቆጥረን የስም ዝርዝር አቅርቤያለሁ አሉ። ቀጣይ ጥያቄ ቀረበላቸው። የመከላከያ ምስክሮቹ ቀርበው ተሰሙ? ጠበቃ ተስፋዬ መልስ ሰጡ። ከተጠሩት መከላከያዎች መካከል እነ ሜጀር ጀነራል ሁሴን አህመድ በከባድ የአገር ጉዳይ በሥራ ላይ ስለሚገኙ ሊቀርቡ አይችሉም ተብሎ በልዩ ጥበቃ ስር ያሉት ብቻ ቀርበው እንዲሰሙ ተደርጓል አሉ። ቀጣይ ጥያቄ ቀረበላቸው። በተከሳሹ ላይ በቀረበው ክስ እርሶ ምን አይነት የሕግ ክርክርና የፍርድ ሐሳብ አቅርበው ነበር ተባሉ። ጠበቃ ተስፋዬም መለሱ። በተከሳሹ ላይ የቀረበውን ክስ ለመከላከል በክሱ አቀራረብ ዋና ወንጀል አድራጊና ተባባሪ ተለይተው ባለመቅረባቸው ተከሳሽ ለመከላከል ያላቸው ዕድል መጥበቡን፣ ፈጽመሃል የተባሉትን ወንጀል ተከሳሽ የፈጸሙት በቅርብ አለቃቸው ትዕዛዝ በሞት ቅጣት ማስጠንቀቂያ ስር ሆነው ትዕዛዙን ለመቀበል ወይም
ላለመቀበል የምርጫ ድል ባልተሰጠበት ሁኔታ መሆኑን የበላይ ትእዛዝ መቀበል የተከሳሽ ወታደራዊ ግዴታ በመሆኑ በበላይ አለቃ የተጠራ ስብሰባ እንደ አድማ ሊቆጠር እንደማይገባ በመፈንቅለ መንግስቱ ሙከራ በሚፈጠረው ቀውጢ ሁኔታ መነሻነት በጦሩ መካከል ችግር ተፈጥሮ የርስ በርስ ጦርነት እንዳይቀሰቀስና ለጠላት ምቹ ሁኔታ እንዳይፈጠር በማሰብ የኛ ድርሻ ጠላት አዘናግቶ እንዳያጠቃ ድንበራችንና አንድነታችን መጠበቅ ነው ማለታቸው ተከሳሹ የተከሰሱበትን የወንጀል ድርጊት ለመፈጸም በሐሳብ ተካፋይ ለመሆን አምነው አለመቀበላቸውን እንደሚያሳይ ለችሎቱ አስረድቻለሁ። ጥፋተኛ ያለመሆናቸውንም ለማሳየት ሞክሬያለሁ። ይሁንና የተሰጠው የጥፋተኝነት ውሳኔና የተሰጠው ቅጣት ከቀረቡት ማስረጃዎች ጋር ተመጣጣኝ አልነበረም አሉ። ቀጣይ ጥያቄ ቀረበላቸው። ለመሆኑ የመፈንቅለ መንግስቱ ሙከራ ክስ የታየበት ቦታ በተለምዶ ፍርድ ሰጪ አካሎች ውሳኔ የሚሰጡበት ቦታ ነበር ተብለው ለጠበቃ ተስፋዬ ዘለለው ጥያቄ ቀረበላቸው። የሰጡትን መልስ በክፍሉለት ግጭታችን ይዘነጣለን። አረዲያ ምንድነው ባንድ ክፍል ያልቀም እንዴ ካላችሁ ግን እናንተም እንዳትሰለችው በማሰብ ነው። ደግሞ ታሪኩን የበለጠ እንድታመዛዝኑት ፈልገን ነው። በክፍሉለት ግጭታችን አጠቃላዩን ታሪኩን ጠበቃ ተስፋዬ ዘለለው በ1985 ዓ.ም ከተደረገላቸው ቃለ ምልልስ ያገኘነውን ይዘመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን መጣለን። እናመሰግናለን። አዲስ 1879